ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ ልዩ መምሪያ ኃላፊዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡር መላከ ገነት ቆሞስ አባ ወልደ ትንሣኤ የዚሁ ታላቅ ገዳም አስተዳዳሪ፣ የተከበራችሁ ሙሽሮች እንዲሁም የሙሽሮች ቤተሰቦች፣ በአጠቃላይ የእግዚአብሔር ቤተሰቦች፣ የሰማዕቱ የቅዱስ ጊዮርጊስ ወዳጆች፣ እግዚአብሔር በቸርነቱ የጠራችሁና በቤቱ የሰበሰባችሁ ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ስለ ሁሉም ነገር አምላካችን እግዚአብሔር የተመሰገነ ይሁን። በቸርነቱ የጠራን በማደሪያው ያሰባሰበን ለውዳሴ ለቅዳሴ ለአምልኮት የፈቀደልን በዚህም ተሰባስበን ስሙን ጠርተን ክብሩን እንወርስ ዘንድ የመረጠን አምላካችን ክብርና ምስጋና ለእርሱ ይሁን። ሁላችሁንም እንኳን አደረሳችሁ። ሙሽሮቹ፣ ሙሽሪት፣ ሙሽራው በአጠቃላይ በዚህ ዕለት ቅዱስ ጋብቻን ትፈጽሙ ዘንድ እንኳን እግዚአብሔር ፈቀደላችሁ፣ እንኳን ደስ አላችሁ። ለደስታቸው በልልታ ሌላ መምህር ባስተማረ ደስ ባለኝ፣ ነገሩ ግን ትንሣኤ ነው እና በሰዓቱ ለመሸኘት ስንል ቀጥታ እኔው ቁም ያለሁኝ የተወሰኑ የእግዚአብሔርን ቃላት ተማምረን የበዓላችን ፍጻሜ ይሆናል። በዓለም ሳላችሁ መከራ አለባችሁ። ርዕሳችን ይሄ ነው የሚሆን። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ ይላል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 የመጨረሻው ቁጥር ላይ የምናገኘው ኃይለ ቃል ነው። ሙሉውን ስናነበው ደግሞ በእምነት መጽናት፣ በምግባር መታነጽን፣ ለሁሉም ነገር አለመበርገግን፣ አለመርበትበትን፣ ጸንቶ መኖርን ያስተምረናል። በአንጻሩም ጌታቸውን ያስደሰቱ የሚመስላቸው ብዙዎቹ እንደሚገሉንም ነግሮናል። ስለዚህ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ አትፍሩ፣ እኔ ዓለምን አሸንፌዋለሁ ነው። መከራ አለባችሁ በሚለው ሁሉንም አስተባብሮ ይዝልን። አንደኛ ዘመነ ትንሣኤ ነው። መከራውን ተቀብሎ የእኛን መከራ በሞቱ ድልን የገደለበት ዘመን ነው። በሁለተኛ ደረጃ ደግሞ መከራ አለባችሁ ከተባሉት ውስጥ ለመከራው ሳይሰቀቅ መልካም ተጋድሎውን ቅዱስ ጊዮርጊስ የፈጸመበት ሌላው ዕለት ነው። ይህንን ሁሉንም ስለሚያስተባብርልን በዚህ የተወሰኑ ነገሮችን ተነጋግረን መልእክት አስተላልፈን የበዓላችን ፍጻሜ ይሆናል። እኔ ዓለምን አሸንፌዋለሁ። ዓለምን ያሸነፈው አምላካችንና መድኃኒታችን ኢየሱስ ክርስቶስ፣ ሞትን በሞቱ የገደለው፣
መከራውን በመከራው ያጠፋው ጥላቻውን በፍቅሩ ያጸናው ሁሉም ነገር በትግስቱ ያነጸው አምላካችንና መድኃኒታችን ኢየሱስ ክርስቶስ ለታሰሩት ነጻነትን የሰጣቸው የራቁትን ያቀረባቸው ለዘመናት ሲጮሁ የነበሩትን ሁሉ ጩኸታቸውን ሰምቶ ይቅርታን ያደረገላቸው በአንጻሩም በወንብድና በቅሚያ በዝርፊያ ንጹህ ደም በማፍሰስ መከራቸውን ሲያዩ የነበሩትን ከነበሩትም አንዱን በተለይ በቀኙ የተሰቀለውን ነጻነቱን ሰጥቶ ይቅር ብሎ በተወሰኑ ደቂቃዎች ጸሎቱ በተነሳይነቱ መንግስቱን ያወረሰው አምላካችን መከራ ብርቅ ድንቅ አለመሆኑን መከራ አስቀድሞ እንድናውቀውና እንድንረዳው ለመከራ እንዳንሰጋ እንዳንደነግጥ ወደኋላም እንዳንርበተበት በእምነት ጸንተን በምግባር ታንጸን እስከ መጨረሻ ህቅታ ድረስ የድል አክሊልን እንቀዳጅ ዘንድ አስተምሮናል። ልባድርጉ መከራ አለባችሁ ነበር የተባለ በመጀመሪያ አለባችሁ ብቻ አይደለም ያለ መከራውን ሁሉ አብላካችን ተቀበላል። ስንነጋገርበት ሰንብተናል። የኛን መከራ ተቀብሏል፣ ተገርፏል፣ ስጋው እስከሚያልቅ ድረስ ተጎትቷል፣ መስቀሉን ተሸክሞ ተነስቷል፣ ወድቋል፣ ተንገላቷል፣ በመስቀል ላይ ተሰቅሏል፣ በቀኖት ተቸንክሯል። ይህ ሁሉ በትዕግስቱና በፍቅሩ አሸንፎ ሞትን በሞቱ ከገደለ በኋላ ለተከታዮቹ ለምናምነው ለሚያምኑት ለአባቶቻችን መከራ አለባችሁ፣ ነገር ግን አይዟችሁ አትፍሩ። ለዚህም ነው ቅዱሳን ሐዋርያት ከዚያም የሐዋርያት ተከታዮች ሰማዕታቱ ጻድቃኑ በሙሉ በልዩ ልዩ ጽዋተ መከራዎች አልፈዋል። ዓለም ጉዝጓዝ ጉዝጉዛ አልተቀበለቻቸውም። ምንጣፍ አንጥፋ ስጋጃ አንጥፋ እዚህ ላይ ተቀመጡ አላለቻቸው። የተቀበለቻቸው አባቶቻችን የተነገረው ትንቢት ይፈጸም ዘንድ በሰይፍ ነው። አንገታቸውን በሰይፍ ተቀልተዋል። ደማቸው ፈሷል። እንደ አምላካቸውም ተገርፈዋል። የቁልቁለትም የተሰቀሉ አሉ። በልዩ ልዩ አሟሟት የሞቱም አሉ። በእሳት የተቃጠሉ አሉ። ጉድጓድ የተጣሉ አሉ። ከአንበሳ ጋር እንዲታገሉ የተፈረደባቸውም አሉ። ምክንያቱም መከራ አለባችሁ ነው የተባለ። በዓለም ሳላችሁ በዚያ ዓለም ሁልጊዜም ቢሆን ፍቅር የጎደላት ናት። ዓለም ሁልጊዜም ቢሆን ወረተኛ ናት። ዓለም ሁልጊዜም ቢሆን በጎ ለሚያስብላት ሳይሆን ድጋፏም፣ ጩኸቷም፣ እልልቷም፣ አቀባበሏም አመፅን ለሚሰሩና ሽንገላን ለሚፈጽሙ ደምን ለሚያፈሱ ፍላጎቷን ለሚያሟሉ የተመቸች ትመስላለች። የእግዚአብሔር ለሆኑ እግዚአብሔርን ለሚያመልኩ ፍቅረ ቢጽ ላላቸው ተደራጅቶ ተዛዝኖ መኖርን ለሚያስተምሩ ለሚማሩ በዚሁ ሁሉም ጸንቶ እንዲኖር ክፉን ለሚጸየፉ ክፉን ለሚያወግዙ ግን ዓለም ተመችታ አታወቅ። ለዚህም ነው ሐዋርያቱ ሰማዕታቱ ጻድቃንም ሁሉም በመከራ መንገድ ያለፉ። ምክንያቱም ለጽናታቸው ለትግስታቸው መሪና አስተማሪ ስላላቸው አስቀድሞም አምላካችን ስለነገራቸው አይዞቹ አትፍሩ የሚለውንም መሪ ቃል ይዘው ለምንም ለምን ሳይንበረከኩና ሳይፈሩ ዓለምን ድል አድርገው አምላካችን ድል እንዳደረገ ሁሉ እነሱም ድል አድርገው የማያልፈውን ዓለም ወርሰዋል። እምነትም ከምግባሩ ምግባርን ከሃይማኖቱ ጋር አስተባብረው ደግሞ ለእኛ ለልጆቻቸው አውርሰውናል። ስለዚህ ዛሬም ልዩ ልዩ መከራዎች ቢያንዣብቡብንም የመከራው ጽናት የሰቆቃው የዋይታው ድምፅ ከፍ ብሎ ቢያስተጋባል
አዲስ ነገር ባለመሆኑ ያልተነገረንም ባለመሆኑ የምናውቀውና የሰማነው ስለሆነ አስፈራን አርበተብተን ይልቁንም ያስቀናናል ይልቁንም ያበረታናል ምክንያቱም ካላ ታሪካችን በመከራ መንገድ ያለፉ አባቶቻችን ሁሉ መከራው አጽንቷቸዋል መከራው አስታግሷቸዋል መከራው የድል አክሊልን እንዲቀዳጁ ጋብዛቸዋል ምክንያቱም በመከራ ትልቅ ድል አለ ለኛ ለክርስቲያኖች መከራ ፈተና የድል አድራጊነት አርማችንና የድል አድራጊነት ሰንደቃችን እንጂ አስፈሪያችን ደብቁን ደብቁን ባይ አሸማቃቂያችን መቼም ሆኖ አያውቅም ሊሆንም አይችልም ስለዚህ ሁሉ ጊዜ ማሰብ ካለብን ፈተናዎች በጸኑ በመጡ ቁጥር መከራዎች በተደራረቡ ቁጥር ስጋት መቅበዝበዝ ፍርሃት መርበትበት ሳይሆን መጠንከር በእምነት በጽናት መሰባሰብ አንድ መሆን ቤተክርስቲያንን እንዳይን ብለን መጠበቅ ጸሎትን ወደ እግዚአብሔር ማድረግ ትግስትን ማዘውተር ትግስትን ያዘወተረ ሁሉ እሱ ይድናልና በእምነት መጽናት አለበለዚያማ በዓለም እስካለን ድረስ መከራለና ምናልባት ለኛ ለኢትዮጵያውያን እንግዳ የሚሆንብን መከራ በመጣ ቁጥር ለምን እንዴት የሚሉ ጥያቄዎች የሚያመጣብን ምንም እንኳን በየዘመናቱ ለኛ ቢደርስ ጥሩ እንደሌሎች ዓለማት ባለመሆናችን ነው ክርስትናውን ነገስታቱም ይቀበሉ ስለነበረ ክርስትናውን መሳፍንቱም ያምኑ ስለነበረ መሪዎችም ስለነበሩ በእነሱ ጥላ ስርም ሆነን በእነሱ መሪነትም ሆነን መከራው ብዙም ሳይወስመን ብዙም ተጽዕኖ ሳያደርስብን ኢትዮጵያ የክርስትና ደሴት ናት ስንል ኑረናል። ያም ሆኖ ግን አልፎ አልፎ እንዲሁ በአመጽ የሚነሱ ሰዎች መከራ አላደረሱብን ማለት አይደለም። አባቶቻችንን እናቶቻችንን ገዳማቶቻችንን ቅርሶቻችንን አላቀጠሉብንም አልገደሉብንም ማለት አይደለም። ግን ለተወሰነ ጊዜ ለተወሰነ ሰዓት በመሆኑ ብዙም ባልደፈር ባይነት ስለኖር ዛሬ አዲስ ነገር ሲገጥመን ብዙዎቻችን ብዙም እናስባለን ብዙም ለማለት እንሞክራለን ብዙም አላስፈላጊ እርምጃ ለመራመድም እንጥራለን። ግን እግዚአብሔር የነገረንን እናስታውስ። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። ነገር ግን አይዟችሁ፣ በመከራው አትፍሩ፣ በመከራው አትደንግጡ። እኔ ዓለምን አሸንፌዋለሁ። ዓለምን ያሸነፈውን እግዚአብሔርን እስካመለክን ድረስ የሚያስፈራን ነገር የለም። እግዚአብሔር በምንድነው ዓለምን ያሸነፈው? ዘመን በፈጠራቸው በጦር መሳሪያዎች በምንድን ነበር ዓለምን ያሸነፈው? አቤት አምላካችን ኢየሱስ ክርስቶስን ለማያዝ ዱላ ይዘው ሰይፍ መዘው ጋሻ መክተው ሂደው እንደነበረ ታስታውሳላችሁ። ማንን ትፈልጋላችሁ የሚል ጥያቄም ሲቀርብላቸው የናዝሬቱ ኢየሱስን ነው ሲሉም ሰምተናል። እኔ ነኝ ሲላቸው ደግሞ ባዶ እጁን እያዩት መሳሪያ ያለያዘ በፍቅር የተዘረጉ ቀኑን ሙሉ የተዘረጉ እጆች ደሙን ያፈሰሰውን እያዩ በፍርሃት ወደ ኋላ ሲፍገመገሙና ሲወድቁ እንጂ አንተማ ከሆንክ ማንን እንፈልጋለን በማለት ደፍረው ለመያዝ አልቻሉ። ምክንያቱም ግርማው ይገፈትራልና፣ ምክንያቱም አምላክነቱ እስካልፈቀደ ድረስ ማንም ማን እንደወደደ ሊያደርግ ስልጣን የለውምና፣ በእኛም በተከታዮቹ እሱ ክብር እንዳገኝ ዘንድ እስካልፈቀደ ድረስ እስካልወደደ ድረስ ዛሬም ማንም ምንም ቢል ምንም ማድረግ እንደማይችል የተረጋገጠ ነገር ነው። ክብር እስከምናገኝበት ድረስ ደግሞ እንደነ ቅዱስ ጊዮርጊስ መከራ መቀበልን
ታምራትም ከማድረግ ጋራ ልዩ ልዩ ድንቅ ድንቅ ስራዎችን ከመስራት ጋራ ምን ጊዜም እግዚአብሔር ስራውን ይሰራል። ስለዚህ ባለም ሳላችሁ መከራ አለባችሁ። የምን አንርሳ መከራ ሲመጣ አንበርክ ፈተና ሲመጣ መከራን አንዳችን ባንዳችን አናሳት ሌላ ከሌላ ጥላ አንፈልግ። ጥላችንም ከሌላችንም እግዚአብሔር ነው። የኛ ድርሻ በሃይማኖት መጽናት ነው፣ በምግባር መታነጽ ነው፣ በፍቅር በሰላም ወደ እግዚአብሔር መጮህ ነው። የኛ ድርሻ በእምነት አንድ ሆኖ መቆም ነው፣ መበታተንን መላየትን ጥላቻን ማውገዝ ነው። በአንድ ላይ ሆነን እንደ ቅዱስ ጊዮርጊስ ማንኛውንም ጸዋቶ መከራ ለመቀበል ራስን ማዘጋጀት እንጂ በሌላ መንገዱ ሰዎች በሚያደርጉት ንሂድ የሚለው ማስተሳሰብ የትም አይደርስ። ያስፈልጋል ይሆንሮ አምላካችን ብዙ ለም ነበር። አው ማንም ሰው ችግር በተፈጠረ ቁጥር ትግስትን ጸሎትን መሰበኩን አይወደው ያዘው ልቀቀው ጣለው በለው ወሩር ባጥመ ታገል ሚል መፈክር ሊሰማ ይፈልግ ይሆናል። ግን እሱ የክርስትና ህይወት አይደለም፣ የክርስትና መንገድም አይደለም። ክርስትናው ያስተማረን እየሞትን መብዛትን ነው። ክርስትናው ያስተማረን እየተሰደን ባለርስት መሆንን ነው። ክርስትናው ያስተማረን እየተገፋን በጽናት መቆምን ነው። ክርስትናው ያስተማረን ለመከራ ላንሸማቀቅ ላንፍገመገም ላንወድ ጸንተን መቆምና በስሙ መማጠንን ነው። ከዚህ ፍቅርን ሰላምን ትግስትን ገንዘብ አድርጎ ማስተማርን ነው። ሌላ ጦር መስበቅን ሰይፍ መንዘዝን ሾተን መያዝን አይደለም ያስተማረን። ይህ የሌሎቹ ድርሻ ነው። የኛ እምነት ሲመሰረት እንዲሁ መከራ እየተቀበሉ በመከራ መኖርን ነው ያስተማረን እንጂ በልዩ ልዩ ሁኔታ አይደለም። ስለዚህ በሚደርስብን ፈተና ሁሉ እናዝናለን። ያውም በሀገራችን ያውም በሀገሮቻችን ልጆች የሚገርመው ደግሞ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ አጥፍቶም ደግሞ ጥፋትን ለሌላ መስጠቱ ነው። ሁከትን አስነስቶ ሁከት አስነሺ ሌላው ይኸው ምስኪኑ ሀገር አለኝ ወገን አለኝ ፍቅር ይኖረን ሰላም ይኖረን የሚለውን ኦርቶዶክሳዊ መሆኑን ያሳዝነናል። ግን አዲስ ነገር አይደለምና ደግሞ እግዚአብሔር ስራውን የሚሰራበት ጊዜ እንዳለ አምነን በእምነት በትዕግስት በፍቅር ዛሬም ሁለት ነገሮችን ቤተክርስቲያናችን ትሰራለች። አትርስ በመከራ ውስጥ ሆነን ስለ ሀገራችን እናስባለን። የኢትዮጵያ ኦርቶዶክሳዊት ተዋህዶ ቤተክርስቲያን ሌላ ሀገር የላትም፣ ሀገሯ ኢትዮጵያ ብቻ ናት። ሌላ ደራሽም የላትም፣ ሌላ አይዞባይም የላትም፣ ሌላ እርዳታ ሰጭም የላትም። ካሉ የሚያዳክማት ውድቀቷን የሚያፋጥኑ በስበባ ስበቡ በእርዳታውም በልዩ ልዩ ነገር እየገቡ በስጦታዎች የእኛ ልጆች የሚነጥፉ በልዩ ልዩ መንገድ እኛ ነው የሚቀንሱ የሚሸራርፉ የሚያጣሉ ካልሆነ በስተቀር ማንም የለንም። ይህንን ቁርጥ አድርገን እንወቅ። ያለን እግዚአብሔር ብቻ ነው። በደሙ የመሰረታት በመከራ እንድንጸና ያበረታን አይዟችሁም ያለን ዓለምን አሸንፎ እንድናሸንፍ ማሸነፊያውን ነገር ሁሉ ያስተማረን አምላካችን ብቻ ነው ያለ። በዚህ በሆነው ሳምንት እንኳ አይተናል። በአይን ጥሩ ነበር። በአገር ልጆች በአንድ አገር ልጆች ተዛዝኖ ተባብሮ መኖር ሲገባ እሳት አገባው ሙግቱ ዱላ ስድቡ ንትርኩ ደም ማፍሰሱ ንብረት ሀብት ማቃጠሉ ባይሞከር እሰየ መልካም ነበረ። ኢትዮጵያም ግን አይዟችሁ የሚሉ ሰዎችን ከጎረቤትም መግለጫ ያወጡ ሰዎችን ለማን እንደደረሱ ሰምተናል። እኛ እንደውም ተወቃሽ ሆነን ያለን ምንም ባላወቅ ነው ባልሰራ ማን ጀመረው እንዴት ተጀመረ በምን ምክንያት የሚል እንኳን ሳይኖር እንዲሁ በድፍኑ
እዚያ አካባቢ ክርስቲያኑ ከበዛ ክርስቲያኑ ሊሆን ይችላል በሚል አስተሳሰብ ብቻ ጥናት በጎደለው ባልተጠና ነገር ስመሰጣጣቱን ይዞታል አለ። ያማለይ ሞኞች እንዳንሆን በሞኝ ክንድ ምድረን ባለ የዘንዶ ጉድጓድ ይለቁበት ነው። ሆካትን በሚወዱ ሰዎች ጨረሲልም በማይወዱ ሰዎች ግፉ መከራ ያይታው ሰቆቃው ከፍ ብሎ ድምጹ ሲሰማ በሚደሰቱ ሰዎች የሚቆሰቆሱ እንጨቶች ካሉ የሚነድም ነበልባል ካለ ነበልባሉ እንዲነድ አይደለም የኛ ድርሻ። እሳቱ እንዲቀጣጠል አይደለም የኛ ድርሻ። በፍቅር ማጥፋትን በሰላም ማጥፋትን በትግስት ማጥፋትን መማር ግዴታችን ይሆናል። በመከራ መጽናትን ማሳየት ግዴታችን ይሆናል። ለሃይማኖታችን አንገታችንን እንደምንሰጥ ራሳችንን ማዘጋጀትና በየቤተ ክርስቲያናችን አብያተ ክርስቲያናቱን ገዳማቱን ቅርሶቻችንን በመጠበቅ አለን ብለን መታየት ግዴለናል። ከዚህ ውጪ ግን እሳት ሲጭሩ አንቀጣጣጣጣለው ሰይፍ ሲመዝዙ ሰይፋን መዝዝም አባቶቻችን አላስተማሩንምና በእውነት ብዙዎቻችሁ ባላስፈላጊ መንገድ እንዳትሄዱ እርግጠኛ ሆኜ በቤተ ክርስቲያኒቱ ስም አደራላችኋለሁ። ለምናደርገው ሁሉ ተናበን ተነጋግረን ተስማምተን መክረን ዘክረን መስዋዕትነትን ለመቀበል ግን እኛ አባቶቻችሁ ከፊት ቀድመን እናንተ ከኋላችን ተከትላችሁ እንደ አይነቱም ስራ መስራት ተገቢ ነው። አለበለዚያ ግን በልዩ ልዩ መንገድ አላዋጣው ያለ ሁሉ በሃይማኖት ስም በሃይማኖት መንገድ በዚህ ብንሞክር አገሪቱም ትወድቃለች ሌላውም እንዳልነበረ ይሆናል የሚል አስተሳሰብ እስካለው ድረስ እኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ስለ ሀገር የሚገደል ስለ ወገን የሚገደል የሀገር ፍቅር ያለንና ሌሎችም እንዲኖራቸው ከማስተማር በስተቀር ምክንያት ፈጥረን አገር አናፈርስም። ምክንያት ፈጥረን እሳት አናቀጣጥልም። ደግሜ ነው የምለው፣ ምክንያት ፈጥረን ንብረት አናወድም። የማንንም ንብረት ለመስራት ለማነጽ ለመገንባት የተቸገረውን ለመርዳት እንደ ኢትዮጵያዊነት ታጥቀን ከመነሳቶች ክቡ ስራ ለመስራት አልተፈቀደልንም። ባልተፈቀደልን መስክ እንዳንሰማራ ቤተክርስቲያን ለልጆቿ አደራ ትላለች። ከዚህ ውጭ ለመሆኑ የዚህ የሰሞኑን ችግር ማጋመድ ምን አመጣ? ቆም ብለን ልናስብ ይገባል። ቆም ብለን ልናስብ ይገባል። እኔ በዘመኔ ሁሉ ሰው ባለችኝ እድሜ እዚህ ጋር አንጋፋ አንጋፋ ታላላቅ አበው ሽማግሌዎች አሉና እነሱንም ብጠይቅ የትኛውም ሃይማኖት እኮ የሃይማኖቱን ስርዓት የሚፈጽመው ተከልሎ በተሰጠው ቦታ የትኛውም ሃይማኖት ተከልሎ በተሰጠው ቦታ መብቱ ስለሆነ ኢትዮጵያዊነቱ የዜግነቱ መብት ስለሆነ ሊያከብር ግዴታው ማክበሪያውንም የሚያከብርበትንም መንግስት መስጠት የተለመደ ስርዓትም ህግም ነው። አሁን አሁን ግን አዲስ ህግ መጣ። እኔ በማውቀው እናንተም ንገሩ፣ የኢትዮጵያ ቤተክርስቲያን የጥምቀት ማክበሪያ ቦታ አላት፣ የመስቀል ማክበሪያ አደባባይ አላት፣ ሌሎቹን በዓላቶቿን በዓለ ንግሷን የምታከብረው በቤተ ክርስቲያን አውደ ምረት ብቻ ነው። ሙስሊሙም እኔ ሳውቀው የሙስሊሙም በተለያየ በየመስጊዶቻቸው ሃይማኖታቸውን ይፈጽማሉ። በአመታዊ በዓሎቻቸው ደግሞ ወይ ስታዲየም ውስጥ ወይ አንድ የተከለለ ቦታ ተሰጥቷቸው እዚያ ሲያከብሩ አውቃለሁ። በዚህ መንገድ የተጋጨ ክርስቲያን የተጋጨ ሙስሊም የለም በዘመናት። እንደውም ተዛዝኖ ተደራርቶ እንኳን አደረሰ እንኳን አደረሰ በመባባል እንኖራለን። አይደለም ህዝቡ ጎረቤት ከጎረቤቱ ይቅርና የኔ ቢጤው የሃይማኖት መሪዎች ከሙስሊም መሪዎች ጋር
ከኦርቶዶክስ መሪዎች ከሙስሊሙ የሙስሊሙ መሪዎች ከኦርቶዶክሳውያኑ ጋር አንድ ላይ እንኳን አደረሳችሁ እንባባላለን። የነበርንበት ያለፍንበት ስራታችን ይህ ነው። ታዲያ ዛሬ በየሜዳው ባላክ ብሩ ብሎ ግጭትን ማንፈጠረው ለምን ሳስፈልግ መንግስት መሬት ተጠበለ ያፍጥር መንገድ ላይ እኔ ሰው አምናና ዘንድሮ ነው አይደል? ሁለት አመቱ መሰለኝ። በዘመናት ያፍጥር ፕሮግራም በየመንገዱ ሰንታችሁ አይታችሁ ታውቃላችሁ? ፈጽሞ የለም። ይሄንን የፈጠረው ማን ነው? እንደው በስመ መንግስት አለኝ። ይድረስ ለክቡር ጠቅላይ ሚኒስትር አብይ በጎ ሰራው በማለት ቀን አስተሳሰብ አሰብኩ በማለት ጥሩ ነው ስለቅንነቱ እናመሰግናለን። ለሃይማኖቶችም ክብር መስጠት እናመሰግናለን። ግን የማይጣሉትን በሚያጣላ አደባባይ ላይ በማገናኘት እንድንወዛገን እንድንደባበን እንድንለያይ እንድንተረት ሙስሊም ክርስቲያን የሚል ጥላቻ እንዲነግስ ማድረጉ ጥናት የጎደለው ስርዓት ስለሆነ እንዲያርሙት በዚሁ አጋጣሚ በድፍረት ሳይሆን በትህትና ጠይቃለሁ። ምክንያቱም ጥሩ ነው ለሃይማኖት ነፃነት መስጠቱ ሃይማኖትን ማክበሩ ከጀመሩበት ጀምሮ መልካም ነው። ግን እኮ በመስቀል አደባባይ ሙስሊም እንዲያፈጥር በመስቀል አደባባይ ፕሮቴስታንት እንዲዘም በመስቀል አደባባዩ በስሙ በተጠራው ሌላው ልዩ ልዩ እምነት ያለው እኔም አለኝ ብሎ ያንተም የጋራ ነው ብሎ ማስተሳሰቡ ተደባደቡ ከማለት ያነሳ አይደለምና ያስቡበት ይገባል ማለት ነው። መስቀል አደባባይ ሲባል ደመራ የምትቆምባት ብቻ ናት ብሎ ማሰቡ ሞኝነት ይባላል። መስቀል አደባባይ ካህናቱ የቆሙበት ዘማሪያኑ የሚዘምሩበት መስቀሉ የመጾር መስቀሉ ያለበት ሁሉ ያ አደባባይ በልብሰ ተክህኖ ደምቆ አሸብርቆ ነው የሚውለው። ስለዚህ የሚያጣላ የሚያገላጭ የሚያጋጭ በዓል ማክበሪያ አንድ ሜዳ ላይ አክብሮ ከማለት ከሞላ ሜዳ ከተትረፈረፈ ሜዳ ሙስሊሙም እዚህ እንደ ልብ አክብር፣ ኦርቶዶክስም እዚህ እንደ ልብ አክብር፣ ፕሮቴስታንቱም እንደዚህ እንደ ልብ አክብር፣ በጋራ ደግሞ ስለ ሀገራችሁ ፍቅር ይኖራችሁ፣ አገራችሁን አልሙ፣ በአንድነት በፍቅር ተረዳዱ ቢሉም መንግስቶም ያማረ የሰመረ ይሆናልና እባክዎት ያስቡበት ላል እኔ ፌስቡክ መጻፊያ የለኝም። በስውርም እመወረውረው ኃይለ ቃል የለኝ። የኔ መድረኬ ቤተ ክርስቲያን ነች። ቤተ ክርስቲያን ደግሞ ብሶቷን ድምጿን የምታሰማበት የራሷ መድረክ ነው። ስለዚህ ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ማንም ያልገለጸውን ደግሞ ደጋግመው ክቡር ጠቅላይ ሚኒስትሩ ሀገር ናት ዛሬም እያሉ ደጋግመው ሲናገር ሞገስ አለው፣ ደስ ይላል። ግን ሀገርነቷን የሚገልጠው ቃል ብቻ ሳይሆን ተግባር ነውና እና ከሚያጋጥ ስራ ያድኑ። እርስ በርስ ከሚያለያይ ስራ ያድኑን፣ ይሰውሩን፣ ይበቃናል። አንድነቱ ነው የሚሻለን፣ ፍቅሩ ነው የሚሻለን። ይታያችሁ፣ ጎንደር ነው ግጭት የተነሳው። ታዲያ ሌላ ሀገር እሳት ማቃጠልን ምን አመጣው? ጎንደር ላይ ከሆነ ጎንደር ላይ ማነው ጸቡን የጀመረ ችግሩን ያመጣ ብሎ መርምሮ እንደ መንግስት ወንጀለኛውን ለህግ ማቅረብና በህግ መቅጣት ሲገባ እዚያ ከተነካ እዚህም መንካት አለብኝ የሚለው አስተሳሰብ ዛሬም ክቡርነቶ ልዩ መመሪያ ሰጥተው ኢትዮጵያውያን የለመድነውን የኖርነውን እስካሁን ድረስ እስላም ክርስቲያን በሚለው መልኩ ልዩነት ሳይኖረን በአንድ ጣራ ስር እየኖር ምግባችን ብቻ ተለያይቶ የክርስቲያን ምግብ በአንጻሩ የሙስሊም ምግብ ተብሎ በድስቱ እንለያይ በምግቡ እንለያይ ካልሆነ በስተቀር
በማይበራው ኑሮ ተለያይተን አናቁ ታዳይነን ምን አመጣው እንደ ምክንያት ሆኖ አሁን አፍጠርን እኛ ይማንንም ስራት አንቃወም የማንንም መብት አንቃወም እያልን ያለነው ባካችሁ መብታችንን አትቃወሙ አትንኩብን የየራሳችን ሜዳ ስጡንና በራሳችን ክልል እንከረል በራሳችን ሜዳ እግዚአብሔርን እናመስግን በማህበራዊ ኑሯችን ደግሞ ያለ ክልል በአገርነት በኢትዮጵያዊነት በዜግነታችን በጋራ አገርና ልማ ነው ያኛለን ግን ክብርነታቸው ከበጎ አስተሳሰብ ድፍረት ባይሆንብኝ ባልተጠና መንገድ እስከ ቤተ መንግስቱ ነው የጋበዙ እስከ ቤተ መንግስቱ የሁሉም ግን ያምልኮት ቦታ አይደለም ልባባ ቤተ መንግስቱ የሁሉም ግን ያምልኮት ቦታ አይደለም አምልኮት በየተሰጠን ቦታ ኦርቶዶክሱ በቤተ ክርስቲያኑ ሙስሊሙ በመስጊዱ ፕሮቴስታንቱ በነሱ አጠራር በቸርቹ አውት የሚያመልክም ካለ ደግሞ በሌላው የሚያመልክበት ቦታ በእንዝም ይሁን በመሳሰል በጓዳም ያለው በጓዳ ከዛ ውጭ ግን ቤተ መንግስቱ የጋራ ነው ስለ ሀገር የሚመከርበት ስለ ሀገር የሚዘከርበት የሀገር አዋጅ የሚታወጅበት የሀገር ፍቅር የሚመሰረትበት ሰላም የሚባልበት ነው በቤተ መንግስቱ ዙሪያም ደግሞ ከሆነም አድባራቱ ነበር ያሉት ገዳማቱም ነበር ያሉት እዚያው ስለዚህ ግጭት ከመያመጣ ነገር መንግስትም እንደ መንግስትነቱ ያስብ ይገባል ባላ ተመረራው መከራ ከመያዝ ከወቀሳ ከከሰሳ ከመሳሰሉት ነገሮች ነፃ ለመሆን መንግስት ሃይማኖቶችን የሚጠብቅበት ግንቡ ማይከሉ ማንንም የማያፈርሰው ያምልኮት ቦታ ሰጥቶ ከዚህ ውጭ የትም እንዳትሄዱ ከዚህ ድንበር ያለፈ ወንጀለኛ ነው ብሎ ቢያውጭ እርግጠኛ ነኝ ሰላም አለን በሰላም ኑሮናል ወደፊትም በሰላም እንኖራለን ስለዚህ እና በአለም ሳለን መከራ አለባችሁ ተብሎ ተነግሮናልና ስለ መከራ ምንም ማለት አይደለም ከዚህም ሌላ ሳይኖራል ይመጣል እግዚአብሔር አምጣው እንጂ ብዙዎችንም አይተናል ሰምተናል ግን ምን አለ በቀላል መንገድ ልንኖር ሲገባን ለምን ጥላቻም ያመጣ ነገር ውስጥ እንገባለን ይሄንን አለ ከዚህ የዋሙ መመን ዝም ብሎ በስሜት ተሳዳቢነት የክርስቲያናዊ ጠባይ ስድብ የሚያይደን ሲሳደው አይተን እንሳደብ የሚለውን ተራ ነገር ተጸየፉት ድንጋይ ሲወረውሩ አይተን ድንጋይ ወረውሩ የሚለውን ተራ ነገር ተጸየፉት ሲያቃጥሉ አይተን እናቃጥል የሚለውን ተራ ነገር ተጸየፉት እኛ ህጋውያንን በህግ መብታችን እናስጠብቃለን ለህግ ማንኛውንም ነገር እናቀርባለን ቤተ ክርስቲያናችንን እራሳችንም ዘው ሆነን መጠበቅ ግዴታችን ነው መንግስትም እንደ መንግስትነቱ መጠበቅ ደግሞ ሌላው ትልቁ ድርሻው አስታውሳለሁ እዚህም ሰሞኑን በዓል ተከብሯል ካልጠፋ ቦታው ጊዜ ወደ መስቀል አደባባዩ ጠጋ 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 ማለቱ አለ አልጠፋም እኮ ብዙ ቦታ ብዙ መንገድ አለ ግን እንግዲህ ጸብ ያማረው ምክንያት አለ እግዚአብሔር ይመስገን መንግስት ግን የክልላችን መንግስት ራሱ ቋሚ ጠበቃ ሆኖ የለም እናንተ በዚያ አክብሩ ይሄ እናንተ አይደለም በማለት ራሱ ቋሚ አስተናጋጅ ሆኖ ጸጥታ ክፍሉ በመቆም የኛም ልጆች እዛው ላይ በመቆማቸው ኮሽ ሳይል እንደ ባህር ዳር አልፈን የሌላው ችግር የኛ ችግር አይደለም ማለት አይደለም ግን የሁሉ ንቃት ያስፈልጋል ትጋት ያስፈልጋል ጥላቻን መጽየፍ ያስፈልጋል መከራን መቀበል እንጂ መከራ በሰዎች ላይ መጣል ደግሞ የኛ ድርሻ አይደለም ምንድን ነው ትርጉም? መስጊድ ተቃጠለ ሲባል እንሰማለን። የኛ ክርስቲያኖች የሚያቃጥሉ ከሆነ ህጋዊነት በሌላ እኛ ላይ የምንጠላውን ሌላ ላይ አናደርግ። ግን ይህንን የሚያደርግ ምናልባት አትራፊ ፖለቲከኛ ካልሆነ በስተቀር እውነተኛ የተዋህዶ ልጅ ይህንን አደርጋለሁ ይላል ብዬ ለማሰብ ይቸገራል። ያ ፖለቲካ ፖለቲካ ነውና የጥሮ ማለፍ ስራ ስለሆነ
ድል አድርጋለሁ የሚያሰኝ ነገር ካለ በማንኛውም መንገዱ ተሳታፊ መሆን ግዴላቸዋል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳማኝነት ግን ወንጀልን እንጸየፋለን፣ ወንጀልን እንጠላዋለን፣ ወንጀለኞችንም እናስተምራለን። ስለዚህ ሙስሊም ወገኖቻችን በዚህ አጋጣሚ ለእናንተ መልእክት ይደረሳችሁ። ትናንትና ነብያችሁ ያሉትን ቃል እኔ ላስታውሳችሁ። ስለ ኢትዮጵያ የእናንተ ነብይ የተናገሩት አለ። ሰሞኑን አንዳንዶቻችሁ የምትረጩ የምትረዙት ማለት የምትረጩት መርዝ እጅግ ከባድ ነው፣ አይምሮም ይፈትናል። ኢትዮጵያዊ መልክም የለውም፣ ኢትዮጵያዊ ጠባይም የለውም። የኢትዮጵያዊ ሙስሊም ይህንን ብሎም ባያውቅም አይልም። የአባቶችን ታሪክ ያውቃል። የኢትዮጵያ ቤተክርስቲያንን ሁኔታም ጠንቅቆ ያውቃል። የኢትዮጵያ ቤተክርስቲያን ሙስሊምን ገፍታ አታውቅም። ሀሁ ብላ ፊደል አስቆጥራ ለክብር ስታበቃ ካልሆነ በስተቀር፣ በመስፍንነት ስታሸጋግር ካልሆነ በስተቀር ፊደል የማስቆጠሩን አድልዎ አድርጋ አታውቅም። እውነተኛውን ታሪክ የጣላችሁትና ነው። የሌሎችን የባልዳንን ታሪክ ትናንትና የእናንተን ነቢይ ሲያሳድዱ የነበሩትን ታሪክ ለኢትዮጵያ መቀጸል ወይም ደግሞ ለኢትዮጵያ መጠልሰል አለበለዚያም የኢትዮጵያ ቤተክርስቲያን ታሪክ አድርጎ መናገር ግፍም በደልም ነውና ከእንዲህ አይነቱ ተቆጥባችሁ እንዳባቶቻችን ሙስሊም ክርስቲያኑ በአንድ ኢትዮጵያዊነት በአንድ ዜግነት ሳንነካካ ሳንገፋፋ በማህበራዊ ኑሮ ተደራርተን የምንኖርበትን መንገድ እንድትከተሉ አደራላለሁ። በራሳችሁ ቃል ምክንያቱም ይኸው ስለሆነ እውነታው። ብዙዎች እውነተኛ ሙስሊሞች ደግሞ ታሪኩን የምታውቁ ሀገራዊ ፍቅር ያላችሁ ወገናዊ ፍቅር ያላችሁ አይጠቅመንም፣ እኛም ኢትዮጵያውያንን ስለ ኢትዮጵያ እንቁም በህግ እንጂ በሌላ በእጅ ስራ አስፈላጊ አይደለም፣ ጦርን በጦር በሚል አስተሳሰብ በብዙ በመልካም ጎኑ እየተናገራችሁ ያላችሁትንም በዚሁ አጋጣሚም አመሰግናለሁ። በዚያው ግፉበትና ለእኛም ለእናንተም ለኦርቶዶክሳውያኑም ለሙስሊሙም ክርስቲያን ለተባለውም ሁሉ ያለችን አንዲት ሀገር ኢትዮጵያ ከሆነች ሌላ ሀገር ሌላ ጀርባ የታዘለ ነገር ከሌለ እንደ ኢትዮጵያዊነት ኢትዮጵያን ከፍ የምናደርግበትን ስራ ለመስራት ዛሬም ተቀራርበን ተነጋግረን እውነታውን እውነት ብለን ሐሰቱን ሐሰት ብለን አትራፊዎችን ተሳስታችኋል፣ እኛ መጋጨትም መጣላትም አንችልም፣ ኢትዮጵያዊው ፍቅራችን አይፈቅድም፣ ባህላችን ስርዓታችን አይፈቅድም ብለን እንደነዚህ አይነት የሚያጋጩ ሰዎችን ልናሳፍራቸው ይገባልና በጥሩ ተመለሱ ይበቃል ነው። ያንን ሰውት እንደሆነ እየሰማ ነው የሚያጋጨን እንጂ የሚያጣለን ማለት የሚያስታርቀን ያዘው ልቀቀው በለው እንጂ ለምን እንዴት ሆነ ማን ፈጸመው ማን ነካ ማን ጀመረ የሚል ነገር የለም። ስለዚህ የማይጠቅምን ነገር ትተን በጉስቁልና ያለችውን አገራችን በመከራ ያለችውን አገራችን ዛሬ ከቤት ከንብረቱ ወጥቶ በየመጠለያ ወድቆ የሰው ያለች ድረሹልኝ በሚልበት ሰዓት በረሃብ አለንጋ እየተገረፈ በርዛት እየተሰቃየ የወገን ያለሽ በሚባልበት ሰዓት እንደገና ሃይማኖታዊ ግጭት፣ ሃይማኖታዊ ጦርነት፣ ሃይማኖታዊ ጩኸት፣ ሃይማኖታዊ ድንፋታ ፈጥሮ ሀገሩን ለማፍረስ መሯሯጥ ይህ የማንም ኢትዮጵያዊ ዓላማና ድርሻ ሊሆን ስለማይገባው ወደ ነፍሳችሁ ወደ ነፍሳችን ተመልሰን ለአንዲት ሀገር ልንቆም ይገባናል ነው መልእክቴ። ከዚህ በተረፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንዳጋጣሚም ደግሞ በዚህ በባህር ዳር ሀገረ ስብከት ስር ያላችሁ ቤተክርስቲያን አንዲት ብትሆንም በእያንዳንዱ መሪመር ያለው ለእያንዳንዱ ሀገረ ስብከት ከዚያም መንበረ ፓትርያርክ አለው ሁላችን የምንሳተፍበት ቅዱስ ሲኖዶስ አለ ለምንሰራው ስራ ሁሉ ስሜታውያን አለ በስሜት አንነሳ።
በትግስት በፍቅር በጸሎት እያንዳንዱ ነገር ለክተን መጥነን አመዛዝነን የእያንዳንዳችንን ድርሻ አውቀን የእግዚአብሔርን ለእግዚአብሔር ብለን ተመካክረን በጎ ስራ ለመስራት ራሳችንን እናዘጋጅ። ከዚህ ውጪ ግን እያንዳንዱ ዛሬ መጠል ሰው ብዙ ነው። የጻፍቱ ብዛት ሰላም አይሰብኩም እንጂ ፍቅርን የሚሰብክ የለም እንጂ ጥላቻን የሚሰብከው ብዛት ያላየውን አየው ብሎ የሚሰብከው ብዛት የሚታየው ነገር በጣም ብዙ ነው። ያንን ሁሉ እንከተል ካል እንደ ሃይማኖት የሃይማኖት ብቻ እንደ ሀገር ሀገርን አይጠቅም። ስለዚህ የምንሰራውን ሁሉ ተናበን ተስማምተን እንኑር። ጥንቃቄ ግን እናድርግ። ተመሳሳዩ ብዙ ስለሆነ ወደ ነገሮች የሚገፋፉ፣ ወደ ጩኸት የሚገፋፉ፣ ወደ ጥላቻ የሚገፋፉ፣ ወደ መደባደቡ፣ ወደ ደም ማፋሰሱ የሚገፋፉ ብዙዎች ስላሉ እንደዚህ አይነቱን ጆሮ ዳባ ልበስ በሉት። ፍቅርን የሚሰብከውን እንስማ፣ ግን ቤተ ክርስቲያናችንን ደግሞ እንጠብቅ። የሁሉም የደካማ ሁሉ ምንድነው መሞከር ያለ የወደቀ ግዳይታችሁ ታውቃላችሁ። ግንድ አንድ ቦታ ላይ ከወደቀ ጫካ አካባቢ መንደርም አካባቢ ከሆነ የድሮ መጥረቢያ ይዞ ነው የሚሄደው እያንዳንዱ ባላት። ስለዚህ ባለፈ ባገደመ ቁጥር ያንን ግንድ ሳይመታው ያለ ክንዱን ይሞክርበት። አሁን እያየነው ያለ ያን ተነስቶ ቤተክርስቲያኗ፣ ያን ተነስቶ ቤተክርስቲያኗ፣ ያን ተነስቶ ካህናቷ፣ ያን ተነስቶ ልጆቿ። ኢትዮጵያዊ ሰው ያን ያህል ይደባደባል? ሞቶስ ያን ያህል ይወቀራል? እንደው አንጀቱ ሲፈቅዳል ህሊናው ሲፈቅዳል? ሰው ሆኖ ለመፈጠሩ ብቻ ክቡር ሰው ከሞተ በኋላ አስከሬን የሚደበደብበት ሀገር ህግ ባለበት፣ ከሞተ በኋላ እሳት የሚቃጠልበት ሀገር ህግ ባለበት፣ ከሞተ በኋላ ብዙ ፈተና የሚደርስበት ሀገር እምን ዘመን ላይ እንደደረስ ነው አልኩት። ለዚህ አስተዋጽኦ የምናደርገው ተመሳሳይ ስራ በመስራት አይደለም፣ በጸሎት በትዕግስት በፍቅር በሰላም ወደ እግዚአብሔር በመጮህ ያለምንም መሳሪያ ዓለምን ድል አድርጎ ድል እንድናደርግ ዓለምን አሸንፎ እንድናሸንፍ ያስተማረንን አምላካችን መድኃኒታችን ኢየሱስ ክርስቶስን ስንከተለው ብቻ ነው። የትኛውንም መሳሪያ አልያዘም፣ ግን በትዕግስቱ በፍቅሩ በሰላም ሁሉንም አሸንፎ እንድናሸንፍ አስተምሮናል። ስለዚህ አዲስ ነገር አለመኖሩን አውቀን በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ አትፉ፣ እኔ ዓለምን አሸንፌያለሁ። እኛም እናሸንፈዋል። እነ ቅዱስ ጊዮርጊስ አሸንፈዋል አላሸነፉ? ስንት ነገስታት ነው ቅዱስ ጊዮርጊስ ያሸነፈው? 70 ነገስታት። ምንድን ነበር በእጁ ያለ? ጦር፣ ሰይፍ። ምንድን ነበር በጊዮርጊስ እጅ ያለ? ነፍጥ። ምንድን ነበር በጊዮርጊስ እጅ ያለ? ወንጭፍ፣ ድንጋይ፣ ጎራዴ። ምንም ነገር አልነበር። መስቀሉ ብቻ ነው በእጁ ያለ። እምነት ነው ያለ፣ ትዕግስት ነው ያለው፣ ፍቅር ነው ያለ። በጸሎቱ እሳት አውርዶ በእሳት አቃጥሏቸዋል። በጸሎቱ እሳት ጥሩ አይደለም፣ እሳት አንድዶ አይደለም፣ በታምራት ነው ከእግዚአብሔር በሆናል። በጸሎቱ ልዩ ልዩ ታምራት ነው አድርጓል። በፍቅሩ በትዕግስቱ በጽናቱ የትኛውን ሰማዕት እንጥቀሰው? ሰማዕታት በጦር ውሏቸው በዚህ በዓለም ሀገር በመጠበቁ ድንበር በመጠበቁ የታወቁ ጀግኖች ሲሆኑ፣ በመንፈሳዊ ዓለም ሲሰማሩ፣ በመንፈሳዊ ዓለም ወደ መንፈሳዊ ዓለም ሲገቡ ግን ጨርቄን፣ ማቄን፣ ሰይፌን፣ ጦሬን፣ መሳሪያዬን አይደለም ያሉት፣ ጋሻ መከታዬ አይደለም ያሉት። ጋሻቸውም፣ መከታቸውም፣ ጦራቸውም፣ ጎራዴያቸውም፣ ሁለመናቸው መስቀሉ ነው፣ እምነታቸው ነው፣ ጽናታቸው ነው። ታዲያ እምነት የሌለው ሰው ደካማነቱን የመግለጽ የሚፈልገው ሌላ ሰው የያዘው ያምረዋል። ሰው የያዘው አይመረም። እምነት ካለን ሁሉ እኛ ነው። ፍቅር ካለን ሁሉ እኛ ነው። ሰላም ካለን ሁሉ እኛ ነው። ስለዚህ እኛ ልናስተምር የሚገባን ከመስመር የወጣ ነገር ሲኖር ከመስመሩ የወጣው እንዲመለስ ሁላችንም በቅፍራችን በሜዳችን
በፍቅር ምንኖርበትን ብቻ እንዲያሰሩን እንዲመሩን መሪዎቻችን እንጫዋለን። እምንጋጭበትን መንገድ ደግሞ እንዳንጋጭ እንዳባቶቻችን ባህል ስርዓት አንኗለን። ሽምግልናውን በሽምግልና ጎረቤት በጎረቤቱ ተያይዞ የማይጠቅምን ነገር አስወግዶ የሚጠቅመውን ነገር ይዞ ለመኖር መወሰን ነው። የኛ ኢትዮጵያውያን እድላችንም ድርሻችንም ከእግዚአብሔርም የተሰጠን ጸጋ ይህ ስለሆነ በዚሁ ተጽናንተን ተሰባስበን ተነጋግረን እንዳይን ብለን የስጋት ቀጠና ያደረጓቸውን ልዩ ልዩ መረጃዎችንም በመስማት በመጠበቅ እዚህ ሲያጣጥሙ ያማጣጠል አይደለም እንዳያጣጥሙ በመከላከል ጉዳት እንዳያደርሱ አለን ይቅርባችሁ አይጠቅማችሁም በማለት ባደረት ካልሆነ አይደፈርም። አጥር የለሽ ከሆነ ብቻ ነው ማንኛውም የሚደፈር። እራሳችን አጥር ከሆን እራሳችን ከለላ ከሆን እራሳችን በራሳችን መሳሪያዎች ከሆን ማንም አይደፍርም ማንም አይገባ። ከዚህ ውጭ ግን እዚያም እዚህም የዋና አባት ገደል ገባ አይነት ሁሉንም እንዳልነበረ እናድርገው የሚል እንደ ኢትዮጵያዊነት በሀገር ደረጃ እንደ እምነት በእምነታችን ስርዓታችንም ስላልሆነ ከዚህ እንድንወጣ አደራ እያልኩኝ የዕለቱ ሙሽሮች በድጋሜ እንኳን አደረሰ እንኳን እግዚአብሔር ቅዱስ ፈቃዱ ሆኖ ያልቻችሁን በእግዚአብሔር ቤት ትፈጽሙ ዘንድ ስለፈቀደላችሁ ክብርና ምስጋና ለእርሱ ይሁን እያልኩ እንኳን ደስ አላችሁ ሁላችሁም ጋር እንኳን ደስ አላችሁ ይላል።